ወንዶች በቃ ቶሎ የሚሳቡላቸው አይነት ሴቶች ምን አይነት ሴቶች ናቸው የሚለው ነው ለማየት የምሞክረው። ይሄ በፋሽን ሊሆን ይችላል፣ በአስተሳሰብ፣ በአካሄድ፣ በአረማመድ፣ በተለያዩ መንገዶች ሊሆኑ ይችላሉ። ይሄ አንደኛው እንድመርጥ ያደረገብኝ ምክንያት ያው እኛ ሴቶች እንፈራለን አይደል? ወንዶች ጋር ሄደን ለማውራትም ስልኩንም ለመቀበል ብዙ ነገሮች ለማድረግ፣ ስለዚህ ወንዶች እኛ ጋር እንዲመጡ ነው ምን ተጠብቀው። ምንም ያክል ያን ልጅ ብንወደውም ራሱ ደፍሮ ከሱ ጋር የመጓባት ነገራችን ስለማናደርገው እነሱ ወደኛ እንዲመጡ ነው እንፈልገው። ስለዚህ እነዚህ ነገሮች ደግሞ ቶሎ ወደኛ እንዲመጡ ያደርገናል ማለት ነው። ስለዚህ የሴቶችን ችግር ለመቅረፍ ነው አው ቆርጬ ተነሳሁት። ለሴቶች ጎን በመጀመሪያው ከተባትሽ ከሴቶች ጎን ተሰልፈሽ የመጀመሪያው ጉዳይ ራሳቸውን ከመጠበቅ ጋር ነው። ከመጠበቅ ጋር የተያያዘ ጉዳዮች ናቸው። ለምሳሌ ወንዶች በጣም ደስ የሚላቸው ለስላሳ እጅ የቆዳቸው ለስላሳ ቆዳ የሆነ ሴቶች ወንዶች ከሚስባቸውና ከሚወዱት አንደኛው ነገር ነው ተብሏል። የእጃችን የጥፍራችን ጥፍራችን አቀባባችን ቀለም ጥፍር ቀለም አቀባባችን ጥፍራ እንዴት ጥፍራችን እንዴት እንዳደገ ያደረግነው ቀለበት እና በተለይ ደግሞ በጣም መጠንቀቅ ያለብን ለስላሳ ቆዳ እንዲኖረን መሞከር መቻል አለብን ተብሏል። ይሄ በጣም ወንዶች ከሚስባቸው ነገር ውስጥ አንዱ ነው። ለዚህም ነው የጥንት ሮማውያንና ግብጻውያን የሰውነት ጸጉራቸውን ማጽዳት የጀመሩት ማለት ነው። በጥንት ጊዜ በነሱ ሰለጣኔ አሁንም የግር ጽዳል አይደለም ሴቶችና ጸዳለን አይደለም የግር ጸጉራችንን። ስለዚህ እዚህኛው ነገር ላይ ትኩረት ሰጥቶ መደረግ ያለበት ነገር ነው ተብሏል። ሌላው ደግሞ ጸጉር አያያዝም ላይ በጣም ወንዶች የሚወዱት የጸጉር አያያዝ ልቅም ተደርጎ የተያዘ ጸጉር በደንብ አድርጎ ተበጥሮ ወደ ላይ ጥቅልል ተደርጋ የተያዘች ጸጉር በጣም ከሚስባቸውና ከሚወዱት የጸጉር አያያዝ አንዱ ነው። እሱ ደስ ይላል። እሱ ጸጉር አያያዝ አይ እንዴ ስካውንት ኩራት አልሰጠም። እሺ ላንተ ነው ራስህ ክትባትም ያስፈልጋል። ይሄም ደግሞ ያንገታቸውን ርዝመትና ጆሮአቸውን የሚያወጣ ነው እና ይሄ በራሱ የራሱ ውበት አለው ይባላል። ጆሮአቸውን ሲያጣላቸው ደግሞ ጥሩ የሆነ እይታ ይኖራል። አዎ ጥሩ የሆነ እይታ ይኖራል። ጥሩ የሆነ ደግሞ ጆሮ ጌጥ ቢጠቀሙ በጣም አድርጎ ነው ውበታቸውን ሊያወጣው የሚችለው እና የጸጉር አያያዛቸው እንዲህ ቢሆን በብዛት ወንዶች የሚስብ ነገር ነው ተብሏል። ለምን አንቺ እንደዛ አደረግሽም ታዲያ? እኔ አልፈልግም። እሺ ያልተለመደና የራሳቸውን ስታይል ደግሞ ያላቸው ሴቶች በጣም በወንዶች የመፈለግና እነሱን ቀርቦ እቺ ልጅ ማናት ምንድን ነው ውስጡ ያለው ነገር ብሎ የነሱን ነገር የማወቅ ነገራቸው ይጨምራል። ለምሳሌ ያልተለመደና የራሳቸው ስታይል ስንል የጸጉር ቀለም ላይ ሊሆን ይችላል። የሚቀቡት ጸጉር ከተለመደው ብዙ ሴቶች ከሚጠቀሟቸው የጸጉር ቀለሞች ወጣ ያለ አቆራረጣቸው ራሱ ወጣ ያለ አሁን አንዳንድ ሴቶች ዳርና ዳሩን ተመልጠውት መሀል ላይ ብቻ ጸጉር ያላቸው ሴቶች እናያለን። ልክ እነዚህ ሴቶች ከሁሉም ሴቶች አይን ውስጥ የመግባት እድላቸው ከፍ ያለ ነው። ምክንያቱም ለየት ያለ ነገር ይዘው መጥተዋል። ይሄ ወንዶች ብቻ አይደሉም ለእንደዚህ አይነት ነገር ቅርብ የሆኑት። አዳዲስ ነገሮችን አዳዲስ ስታይሎችን ይዘው የሚመጡ ሰዎች በተፈጥሮ እነሱን ማወቅ እንፈልጋለን። ፍላጎታችን ይጨምራል። ለምንድን ነው እንደዚህ አይነት ስታይል የተከተለችው ይቺ ልጅ? ምን አይነት አስተሳሰብ አላት? እና እነዚህን ሰዎች ወጣ አድርገን ስለምናስባቸው እነሱ ከነሱ ጋር የመግባባት ነገራችን ስለሚጨምር አንድ ጠቃሚ የሆነ ነገር እሱ ነው። በስታይልም ሊሆን ይችላል። ብዙ ሴቶች ይሄን ሰሞን የሚያደርጉት ያለባበስ ስታይል ምናልባት ጅንስ በቦዲ በሸራ ጫማ ሊሆን ይችላል። እሷ ጅንስ በሂል ጫማ አድርጋ ከላይ በሂል ጫማ ላይ ይደረግ ከሚችል ከቲሸርት ጋር ልታደርገው ትችላለች። ቲሸርት፣ ጅንስና ሂል ጫማ አድርጋ ሶስት የተለያዩ ነገሮች ማለት ነው። እና የሰው ነገር ውስጥ የሰው አይን ውስጥ የመግባት ነገሯ ሊጨምር ይችላል ማለት ነው። ስለዚህ ለየት ያለ የራሷን ስታይል ለመከተል መሞከር ብዙ ሴቶች ከሚያደርጉት ነገር ወጣ ማለት ነው። ሌላው ደግሞ አስተያየት ነው። አስተያየት አንገታቸውን ወደ ግራ ወይም ወደ ቀኝ ዞር አድርገው ሲያዩ ማለት ነው። ልክ እንደዚህ አድርገው ሲያዩ ይሄ አስተያየት በጣም ብዙ ወንዶችን የሚስባቸው አስተያየት ነው ተብሏል። ጌት ወዲት ወደ ግራ ሊሆን ይችላል ወይ ወደ ቀኝ ሊሆን ይችላል። ባለንበት አንገታችንን ብቻ ዞር አድርገን ማየት ማለት ነው። ወደ ኋላ እንደ ማየት ማለት ነው። ይሄ አስተያየት ይማርካቸዋል ወንዶችና ለዚህም ነው ብዙ ቢልቦርዶች ብዙ ማስታወቂያዎች
እኛ ሀገር አላውቅም ግን ዝኛው ጥናት ላይ እንዳነበብኩት ዝኛው መረጃ ላይ እንዳነበብኩት ብዙ ማስተዋቂያዎች ሴቶች ዞር ብለው ያለበት ካንገታቸው ዞር ብለው ወደ ግራ ወደ ቀኝ ዞሩበት ማስተዋቂያ ይለጠፋል። ይሄ እንግዲህ አስተያየት ነገራቸው ወንዶች ለሚሰባቸው ነው ማለት ነው። ሌላው በራስ መተማመን ነው። በራስ መተማመን ለምሳሌ በራስ መተማመን ስንል ካረማመዷ ሊሆን ይችላል። በራስ መተማመኗ የምትራመድ ሴት በአካባቢው ያለውን የወንዶችን ቀልብ የመሳብ ነገሯ ይጨምራል። ምንንም ያክል ሰውነቷ ቀጭንም ይሁን ወፍራምም ይሁን የፈለገው አይነት ቢሆን በቃ አረማመዷ በራሱ ሰዎች እሷን እንዲያዩዋት ያደርጋል ማለት ነው። አዎ። ስለዚህ በራስ መተማመን መራመድ ማለት ቀና ብለን ሁሉንም እየቃኘን አንድ ቦታ ወይ አቀርቀረን መሬት መሬት እያየን ሳይሆን ቀና ብለን ሁሉንም እያየን ፊታችን ምንም አይነት መሸማቀቅም ሳይታይበት ያው ዘና ብሎ ዘና ያለ ፊት የእጃችንም አጣጣል ሁሉ ነገራችን ዘና ያለ አረማመድ ማለት ነው። እንደዚህ አይነት አረማመዶች ወንዶች ከሚስባቸው ነገር ውስጥ አንዱ ነው። እንደውም በተለያዩ ቦታዎች ሴቶችን ሲተዋወቁ ወንዶች በራስ መተማመን የምትተዋወቃቸውን ሴት የማግባትና ከሷ ጋር የመሆን ፍላጎታቸው በጣም ከፍተኛ ነው። ለምሳሌ ሰላም ስትላቸው አጨባበጧ ሊሆን ይችላል፣ የድምጽ አወጣጧ ሊሆን ይችላል። እዛ ማህበረሰብ ውስጥ ማንንም ሰው ሳታቅ አንዳንዴ ማታውቀው ሰው ማህበረሰብ ውስጥ ገባ ትደናገጣለህ አይደል? የሷ ለመደናገጥና ሁሉንም ሰላም የማለት ነገር ለነሱ እንዲጨምርላቸው ያደርጋል ማለት ነው። ለሷ አዎ። እና ከሷ ጋር እንደው ሚስቴ ብትሆን ብለ የመመኘት ነገራቸው ይጨምራል። ሌላው ደግሞ ከፍታ ያላቸው ጫማዎችን ማድረግ ነው። አንዳንድ ሴቶች ሂል ጫማ አይወዱ። አንዳንዶች ደግሞ በቃ ካለ ሂል ጫማ ቀናቸውን መጀመር የማይፈልጉ ሰዎች ሴቶች አሉ። ግን ለወንዶች በሂል ጫማ የምትራመድ ሴት በጣም ሳቢ ሆና ነው የተገኘችው። ከሷ ጋርም ጊዜ ማሳለፍ ነገሩና ፍላጎት የመኖራቸው ነገሩ ከፍተኛ ሆኖ እንደጨመረ ተነግሯል። ሌላው ደግሞ በጣም ሳቢ ሆነ ድምጽ ያላቸው እንግዲህ ተፈጥሮ ነው። እሱ ተፈጥሮ ነው። ያው እኔ ኬቱም እንደማላመጣ አቃል ከሴቶች ይልቅ ወንዶች ለፍቅር ቶሎ ይድቃሉ። በዚህ በድምጽ ብቻ አኳሏን አቋማንም ሳያዩ ድምጿ ጥሩ የሆነ ሴት ለሁለት ለሱ ብትደውልለት እሷን ቶሎ የማፍቀር ነገሩ ይጨምራል ማለት ነው ወንድ ላይ። የሴት ልጅ እንዲያውም የሴት ልጅ ድምጽ ለወንድ ልጅ እንደ አነቃቂ መድኃኒት ነው ይባላል። ስለዚህ ድምጻችንን ማስተካከል ይችላል። አዎ፣ ረጋ ብሎ ለስለስ እንደኔ ሳይጮህ አሁን እየተስተካከልኩ መጣ አይደል? ስፖርት የምትሰራ ሴት አንድ ወንዶች ከሚሳቡባት የሴቶች አይነት ውስጥ አንዷ ናት። ለምሳሌ ጂም ውስጥ ሊሆን ይችላል፣ በአስፋልት ላይ በቃ በተደጋጋሚ የምትሮጥ ሴት። ያው ስፖርት የምትሰራ ሴት ጥሩ አቋም ያላት ወይንም ገና ጥሩ አቋም እንዲኖራት የምትሞክር ሴት ናት። ይሄ በራሱ መሞከሯ በራሱ ወንዶች ጋር የሚያሰጣት ራይት አለ፣ ነጥብ ያሰጣታል። ቺዝ ራሷን ትጠብቃለች፣ ለጤናዋ ታስባለች። ስፖርት ብቻ መስራቷ ሳይሆን ጤናዋንም ማሰቧን ያስቡታል ማለት ነው። ስለዚህ ስፖርት የምትሰራም ሴት አንድ ለወንዶች ሳቢ ናት። አዎ። ሜካፕ ማትጠቀምም ሴት ለወንዶች ሳቢ ናት። የብዙ ወንዶች እንዲሁም ስሜት የተፈጥሮ ነገሮቻቸውን የሴቶችን የተፈጥሮ ውበት ማየት ነው። በተለይ በጣም ሜካፕ አብዝተው የሚጠቀሙ ሴቶችን ከአድናቆት ውጪ ከእነሱ ጋር የመቀራረብም አብሮ የመሆንም ስሜት አልጨመረባቸውም። ስለዚህ ቀለል ያለ ሜካፕ የሚሰሩና ሜካፕ የማይቀቡ ሴቶች በጣም ይስቡናል ካሉት ውስጥ አንዱ እሷ ናት። ሌላ ደግሞ የመጨረሻው ጉዳይ ጥሩ ፈገግታና እውነተኛ ሳቅ ያላቸው ሴቶች እንድንግባባቸው ይፈቅዱልን ማለት ነው። ማይኮሳተሩብን፣ በቃ ልክ ልናናግራቸው ስንመጣ ሂድ ከዚህ አይነት ፊት ማያሳዩን፣ ኦኬ እሺ ደህና መጣ ኦኬ ብለው ማውራት የሚችሉ የሆኑ ነገሮች ላይ ርዕስ መፍጠር የሚችሉ በአካባቢያቸው፣ እንደዚህ አይነት ሴቶች ወንዶች በጣም ከሚሳቡላቸው ሴቶች ውስጥ ይመደባሉ ማለት ነው። ይህም ከራስ መተማመን ጋር ይያዛል። አዎ፣ ብዙ ነገሮች። ዋነኛውም የተባለው ግን በነገራችን ላይ የራስ መተማመኑ ነው። ካነሳናቸው ከሌሎች ነገሮች ውጪ አሁን ካለውም ጥሩ ፈገግታም ማሳየት የምንችለው በራስ መተማመንም ሲኖረን ነው። አንድ አካባቢም ሄደን መቀላቀል የምንችለው፣ ከሰው ጋር ማውራት የምንችለው፣ ርዕስም መፍጠር የምንችለው በራስ መተማመን ሲኖረን ነው። ምናፍር ከሆነ እንዴትም አድርገን መቀራረብም መግባባትም አንችልም። ስለዚህ
በጣም ዋነኛው ነገር በራስ መተማመን ነው። በራስ መተማመን ላይ ከዚህ በፊት ብዙ ነገሮች አውርተንበትም ሰርተንበትም እናቃለን። እንዴት ሰዎች ማዳበር ይችላሉ የሚሉት ነገሮች ማለት ነው። ስለዚህ እንደዚህ አድርገው ኮንዶሽ ጋር አዎ ሳቢ መሆን ይችላሉ ነው በትክክል።